በስም አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን በመላው ዓለም ሁሉ የምትገኙ የእግዚአብሔር ቤተሰቦች የድንግል ማርያም ወዳጆች አባቶች እናቶች ወንድሞች እህቶች እግዚአብሔር አምላክ የሚወዳችሁ ህፃናት ጭምር ሰላም እግዚአብሔር ከሁላችን ጋር ይሁን እንደምን ባላችሁበት ሁሉ የእግዚአብሔር ሰላም የድንግል ማርያም ምልጃ የመላይክ ጥበቃ የነቢያት ጸሎት የሐዋርያት ሞገስ የሰማይታት ደም የቅዱሳን አባቶቻችን እናቶቻችን ሁሉ ትሩፋታቸው ለሁላችሁ አጥር ከለላ ጋሻ መከታ ይሆናችሁ ዛሬ ረድኤተ እግዚአብሔርን አጋጅ በማድረግ የምንማርበት የትምህርታችን አይለቃል ራሱን ከፍ የሚያደርግ ሁሉ ይዋረዳል በሚል ኃይለ ቃል ይሆናል እግዚአብሔር አምላካችን የምንሰማውን ቃል በልቡናችን ይጻፍልን በአይምሯችንም ይቅረጽልን ራሱን ከፍ የሚያደርግ ሁሉ ይዋረዳል ራሱን ዝቅ የሚያደርግ ደግሞ ከፍ ይላል ይህ ቃል የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ቃል ነው ቃሉ እውነት ነው እውነት ከሆነ ደግሞ ይሆናል ስለዚህ ራሳቸውን ከፍ የሚያደርጉ ሰዎች ሁሉ ይዋረዳሉ ራሳቸውን ደግሞ ዝቅ የሚያደርጉ ትሑታን ከፍ ይላሉ ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን ትምህርት ያስተማረውን በሉቃስ ምራፍ 18 ላይ ተጽፎ የምታገኙት ራሳቸውን ጻድቅ ለሚያደርጉ ሰዎች የተሰጠ ምሳሌ ተቀምጧል ይህም በሉቃስ ወንጌል ምዕራፍ 18 ላይ ጻድቃን እንደሆኑ ለራሳቸው ለሚታመኑ ብሎ በቁጥር ዘጠኝ ጀምሮ እስተ ቁጥር 1ስራ 14 ድረስ የተጻፈ የእግዚአብሔር ቃል እናገኛለን ራሱን ከፍ የሚያደርጉሉ ይዋረዳል በማቴዎስ 5 ላይ በመንፈስ ድሆች የሆኑ ብፅዋን ናቸው የሚል ቃል ታያላችሁ አንቀጻ ብፅዋንን ሲያስተምር ጌታ በመንፈስ ዳህ የሆኑ ብፅዋን ናቸው ይሄ ማለት የስጋ ድህነት አደለም የስጋ ድሃ መሆን ጽድቅ ነው ብላችሁ የምታስቡ ካላችሁ ከእናንተ በላይ ሞኝ ማንም የለም የመንፈስ ድህነት ማለት ራሱን ከፍ የሚያደርግ ማለት የሌለው ማለት አደለም እያለው ነው እያለው እያለው ራሱን ትሁት የሚያደርግ እናንድ ሰዎች ትንሽ ሲኖራቸው አይቻሉም ጥጋባቸው በቃ አካሄዳቸው ይለወጣል አነጋገራቸው ይለወጣል ድሃ ቢያዩ ይንቃሉ ራሳቸውን ከፍ ያደረጋሉ ተማርን ብለው ሌላውን እንደ ድንቆሮ ያዩታል ዝቅ ያረጉታል ከኔ በላይ ማንነው ያለው ይላሉ አንዲት ትንሽ ነገር ከሰሩ ሰማይና ምድር አይበቃቸው ሰማይና ምድር አይበቃቸው አንዳንድ ሰዎች አሉ ሁሉ ነገር ለታይታ እንዲሆንላቸው አድርገው የሚያስቡ ሰዎች እንዲታይላቸው በምድር ላይ እንዲታይላችሁ ከፈለጋችሁ በሰማይ ዋጋ የላችሁ ሀጉሉ እሴት ሆሙ ይላል በረከታቸውን አተውታል ይላል ስለ ፈሪሳውያን በሰው ፊት ነ ሲጸልዩ ሰው ፊት ማዕዘን ቆመው አሁን ብዙ ሰዎች ልታዩ ትችላላቸ ፈለፊት መን በ በሰው ፊት አድርገውታል ዋጋቸው በሰው ነው በሰማይ ዋጋ የለውም ይላል ስለዚህ የምታደረጉት ሁሉ ለእግዚአብሔር ክብር አድርጉት የምናደርገው ሁሉ ክብር ስለዚህ ራሱን ከፍ የሚያደርግ ይዋረዳል ማለት በሁሉም ነገር ላይ የሰጠን እግዚአብሔር ስለሆነ ሰጪ እግዚአብሔር ነው እውቀት ቢሆን የሰጠን እግዚአብሔር ነው በእውቀታችን ልንኩራራበት ሌላው ልንቅበት አደለም ተመልከቱ ሁሉ ነገር ቢሰጠን እግዚአብሔር አምላክ እሱ ለእኛ የሰጠው ነው ስጦታ ነው የራሳችን አደለም ገንዘብ ማን ይዞ ይሄዳል ከእናቱ ጀምሮ ራቁቱን የመጣ ሲሞት ራቁቱን አይደል ማን ይዞ ይሄዳል ሰማይ ጠቀስ ህንፃ ቢሰራ ይዞት ይሄዳል ይዞት የለም ስለዚህ ራሳቸውን ከፍ የሚያደርጉ ሰዎቹ ሊዋርዳሉ ራሱን ዘቅ የሚያደርግ ከፍ ይላል ማለት የትህትና ትምህርት ነው ትውታ እንድንሆን ነው በዚህ የግብረ ገብ ትምህርታችን ውስጥ የምናየው በዚህ የሥነ ምግባር ትምህርታችን ውስጥ የምናየው መንፈሳዊ እድገት እንዲኖረ ነው ማደግ አለብን ሁሌ ህፃን ይኮናል እንዴ ጳውሎስ ሐዋርያ ሁሌ ወተት ትፈልጋላችሁ እንዴ አጥንት መጋጥ በምትችሉበት ሰዓት ይላል አሁን እኮ የእኛ የኦርቶዶክስ ምእመናን እኮ እንደገና ወደ ኋላ ኮን የተመለስ ነው ቃሉን ረስተን እግዚአብሔርን ትተን ከቅዱሳንም ተጣልተን አብዛኛው ትውልድ እኮ እንዲሆኗል ቅዳሴ አያስቀድስም ከእግዚአብሔር ቃል ጋር ጋር ርቋል ስድብ ከንቱ የሆነ ነገርን መከተል ጀምሯል ስለዚህ እግዚአብሔር ደግሞ በረከቱን ያርቃል ይነሳል የሐሜት ነገር የስድብ ነገር የኃጢአት ነገር ባለፈው ትምህርትም እንዳየ ነው ወደ ውስጣችሁ በገባ ጊዜ እግዚአብሔር እየሸሸ ይሄዳል ቦታውን ይለቃል ያ ደግሞ ደስ የሚለው ሰይጣን ስለሆነ እየመጣ የሰው ልጆችን ልቡና ይቆጣጠራል ልቡናህን ሰይጣን እንዳይቆጣጠረው ከእግዚአብሔር ጋር መኖርን ወቅ ልቡናሽን ሰይጣን እንዳይቆጣጠረው ከእግዚአብሔር ጋር መኖርን ታውቂ ዘንድ እግዚአብሔር ይናገራል ራሱን ከፍ የሚያደርጉሉ ይዋረዳል ይዋረዳል። ራሳቸውን ከፍ ያደረጉ ናቡ ተዋርደዋል ናቡከደነጾር ሰባት ዓመት ለምንድ ነው አውሬ የሆነው ባቢሎንን በቀኝ የሰራኋት ባቢሎን እኳ አለ ራሱን ፈጣሪ አደረገ እኮ እቺ ባቢሎን በቀኝ የሰራኋት ባቢሎን ነች አለ እኮ የብርታቴ ውጤት ነች አለ በዛ ምክንያት ለሰባት ዓመት አውሬ እንደሆነ ሳርበላ ከአራዊት ጋር ኖረ ብሎ ይነግረናል በኋላ ነው ልዑልን ባረኩት አይኖቼን ቀናብ እያነሳው እግዚአብሔር አለ ብሎ ያኔን የተፈወሰው ራሱን ከፍ የሚያደርግ ይዋረዳል እሱ እንደውም እግዚአብሔር መርቶት ነዳንኤልም ስለነበሩ በዘመኑ ጸልየውለት ከሰባት ዓመት አውሬነት ተለውጧል ሰዎች እኮ አውሬ ይሆናሉ ሰው ይመስላሉ እንጂ አውሬ ይሆናሉ ባህርያቸው ሁሉ አውሬ ይሆናል አውሬ ተናካሽ ነው ይናከሳሉ አውሬ ይጮሃል ይጮሃሉ ትውልዱ እንደዚህ ነው የሆነው አንዳንዶች አራዊት ደግሞ የማይጮሃሉ እንደ እባብ አይነት እንደ ዘንዶ አይነት ስልምልምልምልምልምልም እያሉ የሚገቡ የተስለመለመ ሚሄድ እንደሱ አይነት ነው ደግሞ አፋችን አፍ ብቻ ስለሆነ ከመሪዎቻችን ጭምር እንደዚህ አይነት ሩክሰት ላይ የደረስንበት ሰዓት ነው ልብና አፍ አይገናኝም ስለዚህ ራሱን ከፍ የሚያደርገው ሁሉ ይዋርዳል ብሎ እግዚአብሔር ኢየሱስ ክርስቶስ በሚያስተምረን ሰዓት ልናቀው የሚገባው ምንድ ነው ትሑታን መሆንን ነው ራሱን ዘቅ የሚያደርግ ከፍ ይላል ማለት ዝም ብሎ ደግሞ ራሱን ዝቅ ያደርጋል ማለት በየሄደበት ሁሉ እኔ የማረባ ነኝ እኔ እንደዚህ ነኝ እኔ እያለ ማለት አይደለም የሚታየው በተግባር ነው በእየለቱ ኑሮ ነው በእየለቱ እንቅስቃሴ ነው በመስሪያ ቤት በኩል ከሰዎች ጋር ስትኖሩ በተለያየ መንገድ ያላችሁ እንቅስቃሴ ነው የሚወስ ነው ስለዚህ ራሱን ከፍ የሚያደርግ ሁሉ ይዋረዳል ራሱን ዝቅ የሚያደርግ ግን ከፍ ይላል ብሎ ጌታችን ሲናገር ይሄንን እንድናስተውለው ይገባል ስለዚህ ይሄን ትምህርት ያስተማረው ሁለት ሰዎች ሊጸልዩ ወደ መቅደስ ሄዱ ይላል እስቲ በመጀመሪያ እነዚህ ሁለት ሰዎች የሚጸልዩትን ጸሎት ይሁና ለእናንተ ቃሉን የምታውቁት ሰዎች እሰየው እሺ ግን ዝም ብላችሁ ስታዩ እንደ ዓለማዊ ፍርድ አሁን ዓለም እንደምትፈርደው አለም ሰዎች አሁን እንደሚፈርዱት የብዙዎች ልቡና እንደሚፈርደው እዚህ ጋር ራሳችሁን መመዘን ትችላላችሁ ይሄ የስነልቦናዊ የስና አእምሮዊ ጥያቄ ሊሆን ይችላል ሳይኮሎጂካል በሆነ መንገድ ማለት ነው ራሳችሁን የምትመዝኑበት ነገር ይኖራል እነዚህ ሁለት ሰዎች ሊጸልዩ ወጡ ታሪኩን ልንገራችሁ ታሪኩን እና ፍርዳችሁን ስጡ ሁለት ሰዎች ሊጸልዩ ወደ መቅደስ ወጡ አንዱ ፈሪሳዊ ነው ሁለተኛው ቀራጭ ነው ሁለቱም በአንድ መቅደስ ውስጥ ሊጸልዩ ሄዱት ጸሎታቸውን ጌታ ይነግረናል ምን ብለው እንደ ጸለዩ ፈሪሳዊው በልቡ ምን ብሎ እንደ ሲነግረን እንዲህ አለ በልቡ ክርስቶስ በልቡ ያለው ስላወቀን የነገረን እንጂ እኛ እናውቅ ግን ያለውን ጸሎት ስሙ ፈሪሳዊው እግዚአብሔር ሆይ እንደ ሌላ ሰው ሁሉ ቀማኞችና አመፀኞች አመንዝሮችም ወይም እንደዚህ ቀራጭ ስላልሆንኩ አመሰግንሃለሁ ቀራጩ እዛ ቆሟል አሁን የጸሎቱን ስሙት እግዚአብሔር ሆይ አመሰግንሃለሁ እንደ ቀማኞች ስላላደረከኝ እንደ አመፀኞች ስላላደረከኝ እንደ አመንዝሮች ስላላደረከኝ አመሰግንሃለዋል ስለዚህ ይሄ ሰው ከጸሎቱ እንደምትረዱ አመሰግን ያለ ያለው ቀማኝ አደለም አመንዝራ አደለም እንደ ሌሎች ሰዎች አመፀኛ አደለም እንደገና ደግሞ አራተኛ እንደዚህ ቀራጭ እንደ ቀራጭ ማለት ገንዘብ የሚቀርጡ ሰዎች ናቸው ታክስ ኮሌክተር ግብር የሚሰበስቡ ሰዎች ናቸው እነዚህ ደግሞ ብዙ ጊዜ ለራሳቸው ገንዘብ ይሰርቃሉ ለራሳቸው ገንዘብ ስለሚሰርቁ ያሉበት ብቻ ገንዘብ ቦታ ስለሆነ ንጹሃን ሰዎች እንኳ ቢኖሩ ይሄ ሞሽ ይሄ ሌባ ነው የሚባሉት ንጹህ ሰዎች እኳ አሉ አሁን አንዳንድ በውጭ ሀገርም ገንዘብ የሚገኝባቸው ቦታዎች የምትሰሩ ሰዎች አላችሁ በሀገር ቤትም እንደዚሁ ንጹሃን ናችሁ ቅዱሳን ናችሁ ናት የምሰሩት ለፍታችሁ ነው ምንም ብትሰሩ ምንም ብትለፉ ዘርፎ እኮ ነው የሰራው ነው የምትባሉት በገንዘባችሁ በላባችሁ የሰራችሁትን እንኳን ስለዚህ ቀራጩ ቆሟል ቀራጮች ገንዘብ የሚሰበስቡ ናቸው ከገንዘብ ጋር የተገናኘ ስራ ነው ስለዚህ እነዚህ ሰዎች ብዙ ጊዜ ገንዘብ ይሰርቃሉ ተብሏል ስለዚህ ይሄ ሰው አራት ነገሮችን ጠቀሰ አንደኛ ቀማኛ አላረከኝም አለ እንደ ቀማኞች ስላላረከኝ አለ ሁለት እንደ አመፀኞች ስላላደረከኝ አለ ሶስተኛ እንደገና ደግሞ እንደ አመፀኞች ስላላደረከኝ እንደ ቀማኞች ስላላደረከኝ እንደ አመንዝሮች ስላላደረከኝ አለ አራተኛ እንደዚህ ቀራጭ ስላላደረከኝ አለ እንደውም አለ ጨመረ ሌላ በሳምንት ሁለት ቀን ጾም አለሁ ፈሪሳውያን ማክሰኞና ሐሙስን ይጾማሉ በእስራኤል ጥንት በብሉይ ዘመን ፈሪሳውያን ማክሰኞና ሐሙስን ይጸልያሉ ኋላ ላይ ክርስቶስ ሲመጣ ወደ ሮብና ወደ አርብ የተለወጠው ጸሎት ጾም እኛ ምንጸልየው እሱን የሚያሳይ ነው ስለዚህ ክርስቶስ በረቡ ምክር ጸንቶበታል ሊይዙት በአርብ ተሰቅሏል እሱን አስበን እንጸልያለን ለማንኛውም ይሄ ፈሪሳዊ አመሰግናሃለሁ አለ አመሰገነ እግዚአብሔርን አመሰገነው ከማንኛውም ሁሉ አስራት አወጣለሁ አለ አቤት ጽድቁ የዚህ ሰው ገንዘብ እሰጣለሁ አለ ገንዘብ እሰጣለሁ አስራት አወጣለሁ አመሰግናሃለሁ ጽድቁ ብዙ ነው እንዳልኳችሁ በየሳምንቱ ሁለት ጊዜ ጾማለሁ ከማናቸው ሁሉ አስራ ታወጣለሁ አለ የዚህን ሰውዬ ስራዎች ይሁ እግዚአብሔርን ያመሰገነበት መንገድ ስንት ነው ብዙ ነው አንድ ቀማኛ አደለሁም ሁለት አመፀኛ አደለሁም ሶስት አመንዝራ አደለሁም አራት እንደዚህ ቀራጭ አደለሁም አምስት አስራ ታወጣለሁ ገንዘቤን እሰጣለሁ ስድስት እጾም አለሁ ስለዚህ ጌታ ሆይ አመሰግንሃለሁ አለ ቀራጩም ይጸልያል የሁለቱንም ጸሎት የሚያውቀው በልባቸው ነው የሚጸልዩት እግዚአብሔር ነው ቀራጩ ደግሞ ምን አለ እንዲህ አለ ሲጸልይ በሩቅ ቆሞ ወደ መቅደሱ መጠጋት አልፈለገም በሩቅ ነው የቆመው አይኖቹንም ወደ ሰማይ ሊያነሳ እንኳን አልወደደም ትቢት አይደለም አልወደደም ነገር ግን አምላኬ ሆይ እኔን ኃጢአተኛውን ማረኝ እያለ ደረቱን ይደቃ ነበር የቀራጩ ጸሎት ደግሞ አንድ ነገር ነው ያደረገው አንድ ነገር ነው በቃ ትሁት ነው በውስጡ ግን ይሁ አንድ ወደ መቅደሱ እንኳን ለመግባት አልደፈረም ቆመም ሩቅ ከሩቅ ነው ቆመው ቆመ እዲህ ደግሞ ብሎም አይኖቹንም ለማንሳት አልወደደም ሶስት ኃጢአተኛ ነኝ በደለኛ ነኝ አለ አምስት ደረቱን ይመታ ነበረ ይሄ ቀራጭ ያኛው ከሩቅ ይጸልያል መቅደስ ውስጥ ነው ያለው ከሩቅ ቀራጩን አይቶታል ፈሪሳዊ የጸለየውን ጸሎት የሰራውን ስራ አይታችኋል ቀራጩ የጸለየውን ጸሎት አይታችኋል አሁን እናንተ አሁን ካያችሁት ፍረዱ ብትባሉ ምን ትፈርዳላችሁ የአሁን ሰው የሚፈርደው ምንድን ነው የሚያየው ምንድን ነው አፍ ነው አፍ ነው የሚያየው ብዙ ደግ የሰሩ ሰዎች አይገልጡም ብዙ መልካም ያደረጉ ሰዎች ሁሉ አይገልጡም ይሄ ፈሪሳዊ ይለፈልፋል አስራት አወጣው በሳምንት ጾም አለው አመሰግናለሁ ቀማኛ ስላላደረከኝ አመፀኛ ስላላደረከኝ አመንዝራ ስላላደረከኝ እጾማለሁ አመሰግናለሁ እንደዚህ ቀራጭ እንደዛ ቀራጭ ስላላደረከኝ አመሰግንሃለሁ እያለ አሁን ያለው ትውልድ የሚፈርደው በዓለማችን ሁኔታ ፈሪሳዊው ጻድቅ ነው ለምን ይጾማል እሱ ሁለት ቀን በሳምንት ማክሰኞን ይጾማል ሐሙስን ይጾማል ገንዘቡን እኮ ሰጠ ይሰጣል ገንዘቡን ቀከማኞች ጋር እኮ አይውልም ከመንዝሮች ጋር ቦታ የለውም ከአመፀኞች ግም ጋር አይገናኝም አለም የሚፈርደው ለማን ነው ፈሪሳዊው ነው ያኛውማ ይወቀሳል ይሄ ኃጢአተኛ ይሄ ዘራፊ ይሄ ሌባ ይሄ ቀራጭ ይሄ ግብር ሰብሳቢ ለመንግስት እኳ አይሰጥም ለራሱ ነው እንዳልኳችሁ ብዙ ሰዎች አሉ አብረው ደግሞ ከኑግ ጋር የተገኘሽ መጭ አብረሽ ተወቀጭ ይላሉ አብረው የሚወቀጡ ደግሞ ሰዎች ይኖራሉ እግዚአብሔር ከለላ ይሁ ናቸው ልባቸውን ስለሚያውቁ ምንም አይመስላቸውም እንደዚህ አይነት ሰዎች ንጽህና ሲሰሩ ራሱ እግዚአብሔር ናምነው ስለሆነ ምንም አይነት ነገር ቢመጣ ከእግዚአብሔር ጋር ተመርኩዘው ስለሚሰሩት ብዙም የሚያስጨንቃቸው ነገር አይኖርም በሰው ፍርድ ግን ይሄ ነው እናንተስ ምን ብላችሁ ትፈርዳላችሁ ፈሪሳዊ ጻድቅ ነው አደ ያኛውማ ኃጢአተኛ ነው ደረቱን እየደቃ አቤት ይሄ በደለኛ የው ምን ሰርቶ የሆን እንዲ ደረቱን የሚደቃው ማገባን ውስጥ እኮ ስንገባ ነው እንደው አንዳንድ የሚባል አባባል አለ እኔ በጽሁፍ አላገኘውትም እንጂ 99ጠ9ጠ ያለም ሰው የሚሞተው በማያገባው እየገባ ነው የሚል ጽሁፍ ላይ አላገኘትም ሰው ሲል ሰምቼ ነው በዚህ ጥቅስ እንዳጠይቁኝ ሰው ነው እውነት ነው እኮ ግን በማያገባው እየገባ የሚሞተው ሰው ብዙ እኮ በሌለበት ነገር ሁሉ ስለዚህ ጌታችን ኢየሱስ ክርስቶስ ራሱን ከፍ የሚያደርግ ሁሉ ግን ምን አለ ይዋረዳል በቃ ይሄ ነው አለማችን እርግጥ ደስ ይለዋል በጣም ደስ ይለዋል ራሱን ከፍ የሚያደርግ ሰው ነው በቃ የሚደነቀው ራሱን የሚያኩራራ ነው የሚደነቀው ባነጋገሩ ራሱ ምንድን ነው ዳሀ ይመስል ሰላምታ በዛ የሚባል ነገር እንደዚያ ነገር ሰምታችኋል እንደምን ዋላችው ደህና ናችሁ ጠናስጥልኝ እያለ እንደዚህ ትት የሆነ ሰው በቃ ዳሀ ነው እንዲህ ከሆነ ለዘላለም ዳሀ እንሁን እግዚአብሔርን አመስግነን ሰዎችን ሰላም ብለን ለዘላለም ዳሀ ንሁን። ጥብርር ሲል ግን በቃ እሱ ነው በቃ ሀብታም ነው በቃ እንደው መሬትን ለመርገጥ የሚጸየፍ በተለይ ኢትዮጵያ ውስጥ ከሆነ ደግሞ እንደዚች ማሽከርከሪያ ትደረግና የመኪና ቁልፍ ካለች እንዲ ትደረጋለች ትሽከረከላለች እንደዚህ ይዘዋት እንዲች እያንጠለጠለ የሚገባ ሰዋለ እንዲታይለት ነው እንዲታይለት ነው አንዳንድ ሰዎች አሁን ሱፍ ላይ እዚህ ያለውን ነገር ግማሾቹ ይተውታል ቢተዉት አንዳንዶቹ የሚተውት ዝም ብሎ ልብሱንም እንዳያበላሸው ሲነሳ እንዳያበላሽ ስለዚህ ዝም ብሎ ምንም ችግር የለም ይተውታል አንዳንድ ሰዎች ደግሞ ያችን የሚተዋት ሆን ብሎ የልብሷ ማርክ እንድትታይ ነው የልብሷ ማርክ እንድትታይ ነው አንዳንድ ሰው ድንገት አዲስ የሆነ እንደው እንትን አድርጎም ከመጣ እንደ ወርቅ አድርጎ እንደ ላይም ከመጣ እንዲታይለት የሚፈልግ ሰዋለ ሲያወራ ሁሉ እንዲ እያለ ሰው ይኖራል ይከንቱ ነው ከንቱ ነው ለታይታ የሚሆኑ ነገሮች ያ ማለት መልካም ስራችሁን አትግለጡ ማለት አይደለም ይገባቸዋል መልካም ስራችሁን አትግለጡ አይደለም በመልካም ስራችሁ ግን በትቢት አትውደቁ ነው እንጅማ ከፍ በሉ ከፍ ያርጋችሁ ዚር ስሩ ጾሙ እንዴ መጾም ክልክል አይደለም ደግነት ነው መጾም እንዴ ከኃጢአተኞች መራቅ አመፀኛ ለመሆን በደለኛ ከኃጢአተኞች መራቅ የሚለውን እንኳ እንቶ ሁላችንም ኃጢአተኛ ነን ቀማኛ ለመሆን ግን አመፀኛ ለመሆን አመንዝራ ለመሆን ግን የሚመረጥ ነገር ነው መጾም የሚመረጥ ነገር ነው ማመስገን የሚመረጥ ነገር ነው ግን ለመኩራራት ነው ያደረገው በቃ አለ ቀሃጉሉ ሴቶሙ ላይ ቀረ ዋጋቸው ያለው ይሄንን ነው ግብረ ገብነት ማለት እንግዲህ ይሄ ነው ስነ ምግባር ማለት ይሄ ነው መንፈሳዊ እድገት ማለት ይሄ ነው ማደግ ነው በእግዚአብሔር ፊት ማንንም ንጹህ የለም ሰማያት እንኳን በፊት ንጹህ አይደሉም እኮ ነው ያለው ቅዱስ ዳዊት ሰማያት እንኳን በፊት ንጹህ አይደሉም ምን ማለት ነው መላእክት እንኳን ሲል ሲል ሰማያት አይደለም ወይም ሰባቱን ሰማያት መላእክት እንኳን በፊት ከእግዚአብሔር ንጽህና አኳያ መላእክት እንኳን ንጹሃ አደሉም እኛማ ኃጢአተኞች በደለኞች ነን ስለዚህ በሃይማኖት ቤት ሆነን ለካህናትም ለምእመናንም ራስን እንደ ጻድቅ ማየት በቃ ደስ ሲለን አቤት ሰይጣን ጮኸለት ተብሎ አቤት ደስ ሲለው አንዳንድ ሰው በቃ ጮኸለት እኮሱ በቃ እንደዚህ ነው ሲወራ አለም ላይ ደስ ይላቸዋል ሰው እንዲሰማቸው በለሁሉ የሚያስደነብሩ ሰዎች አሉ አስር ዘንዶ በዚህ ጋር መቶልሃል ይለዋል ወየውልህ በዚህ በኩል ደግሞ 18 ዘንዶ መጣ አንዱ በአራት ኪሎ በኩል ነው አንዱ በስድስት ኪሎ ሁሌ አራት ኪሎ ነው አራት ኪሎ ቤተ መንግስት ዘንዶ ኢትዮጵያ ብቻ ነች እንደ ዘንዶ አሜሪካ በርኩሰት የተመሉ አይደሉም አውሮፓ በርኩሰት የተመላ አይደለም እንዴ እንደ እግዚአብሔር ቁጣ በቃ ኢትዮጵያን ብቻ ነው የሚቀጠቅጠው የእኔና የእናንተ ባህር ያለመስተካከሉ ነው እንጂ የስራ ልግምተኝነታችን ሰነፎች መሆናችን ነው እንጂ እርስ በርስ አለመዋደዳችን አለመከባበራችን ለረከሰ ፖለቲካ መንበርከካችን ነው እንጂ ብንተባበር የኢትዮጵያ ልጆች በፍቅር ብንጸና በአንድነት ብንጸና ዘረኝነት ጎሰኝነት ከንቱ የሆነውን ነገር ትተን በህብረት ብንቆም እኮ የበረከት ምድር ነው ያለን አየሩ የበረከት ምድሮ የበረከት ሰማዊ የበረከት ሰው ሁሉ የበረከት እኮ ነው ሰውን ግን ወደማይሆን አቅጣጫ እየወሰዱት ከንቱ የሆነ ስራ እየተሰራ እንጂ ቅዱስ ህዝብ ነው ራሳቸውን ከፍ በዘር ከፍ አቤን አቤት አቤት አሁን የመጣው ደግሞ ተወድቃለህ በዘር ራስን ከፍ የምታደርግ አንድ አባባል አለ አንድ አሜሪካዊ እኔ አሜሪካዊ ነኝ ብሎ ቢኩራራ ጃፓኑ ደግሞ ሺ ጊዜ በልጣህል ብሎ መኩራረት ይችላል ምን መብት ነው ለመናገር ምን አለ በዘር በጎሳ ራሳቸውን ከፍ ያደርጉ ሰዎች የሉም የእኔ ዘር ነው የሚሉ ሰዎች የሉም የእኔ ጎሳ ነው የሚሉ ሰዎች የሉም እንደሱ አይደለም ይወድቃል አይቀርም አይጸናም ማንደ ጸና ይጸናሉ ማንደ በረታ ይበረታሉ አይሆንም እግዚአብሔር የሚሰራውን ማየት አይሻልም ራሱን ከፍ የሚያደርግ ይዋረዳ ራሱን ዝቅ የሚያደርግ ከፍ ያደርጋል አለምን ማለ ፈሪሳዊ ፈረደ እንግዲህ አፉን አይቶ የሚናገረውን አይቶ ይጹም አይጹምም እኳ አይታወቅም ይህን ኳ አመፀኛው አመንዝራው ኮሱ እኮ ነው ፈሪሳዊ አመሰግናሃለው አመፀኛ ስላሉ እ አመፀኛው ኮሱ ነው እዛው እኮ ነው ሰው መናቅ የጀመረው ቀራጩን እያየ ኮደረቱን ሲመጣ አምላኮይ እንደዚህ ኃጢአተኛ ስራ አላደረከኝ አመሰግናለሁ አለኩ ያ ደሞ እኔ ኃጢአተኛ በደለኛ ነኝ ይቅርበለኝ ማረኝ ፊትህን እንኳ ማየት አልችልም በደለኛ ነኝ አለ አቤት ዛሬ አንዳንድ ጊዜ የምንንቃቸው ሰዎች የምትንቋቸው ሰዎች በጽድቅ ይቀድሟችኋል ፈሪሳውያንን ጌታ ምንድን ያላቸው ራሳቸው እስራኤላውያንን አይሁዳውያንን አሕዛብ ይቀድሟችኋል መንግሥተ ሰማያት በመግባት አላላቸውም አንዳንድ ጊዜ ውስጥ ገብታችሁ ከምታስቀድሱት በላይ አንዳንድ ሰው የለም እንዴ እኔ ድሮ አስተምር ነበር ደስ ላይ ልጅ ረጃጅም ቀሚስ ለብሰው ረጃጅም መላስ ያላችሁ ሰዎች አሉ ሰው የሚነድፉ እንደ እባብ እንዲ አውጥተው የሚነድፉ አሉ ሀሜተኞች ቤተ ክርስቲያን ውስጥ እንኳ ሳይቀር ስለዚህ ቤተ ክርስቲያን ውስጥ ኖረንም እኮ ችግር ባህር ውስጥ እኮ ያለ ድንጋይ ዋና አይችልም አሳ ነው የሚዋኘው ድንጋይ ድንጋይ ነው መለወጥ ነው መለወጥ ነው መቀደስ ነው ንስሐ ህይወት ነው ራሱን ከፍ የሚያድር ይወድቃል ራሱን ዝቅ የሚያደርግ ከፍ ይላል ራሳችንም በትህትና እናያዘው ሁልጊዜ ትህትና ትህትና እኮ ገንዘብ ትልቅ የሚያደርገው ትህትና ነው እንጂ ትዕቢትማ ውድቀትን ነው የሚያመጣው ትዕቢት ትንቢት ነው ውድቀት ፍጻሜ ነው ሁለት ሰዎች ሊጸል ወደ መቅደስ ወጡ ምሳሌ ነው ራሳቸውን ጻድቃ እንደሚያደርጉ በራሳቸው ለሚታመኑ የተሰጠ ትምህርት ነው እኔ ብቻ ለሚሉ ሰዎች የተሰጠ ትምህርት ነው ሌላውን ለሚንቁና ለሚያንቋሽሹ የተሰጠ ትምህርት ነው ዛሬ በኦርቶዶክስ ተዋዶ ቤተ ክርስቲያናችን ውስጥ እኮ ብዙዎች ወደ ምንፍቅና የሄዱበት መንገድ እኮ ስናየው አንዳንድ እኮ ፈሪሳውያን በውስጥ ተገትረው ነው ብዙ ጊዜ የዘኬዎስን ትምህርት እኔ ትንሽ ለወጥ አድርጌ የምሰጠው አሰጣጣለኝ ዘኬዎስ ቁመቱ አጭር ስለሆነ ክርስቶስን ማየት አቃተው የሚለው ቁመቱ አጭር ስለሆነ አይደለም እላለሁ እኔ ደግሞ ክርስቶስን ማየት ያውቃተው ረጃጅም ሰዎች ከፊቱ ተገትረውበት ነው ዛፍ ላይ ወጥቶ አየው ኃጢአተኛ ጋር ሊበላ ገባሉት ጌታ ና ዘኬዎስ ውረድ ቤት ገባ የአብርሃም ልጅ ነው መዳኑ ቤቱ ገባ ዘኬዎስ ቤት ቀራጭ ቤት ገባ ኃጢአተኛ ቤት ገባ አሉ ፈሪሳውያን አቤት አውሩ አቤት ዛሬ ፌስቡክ ቢኖር ኖሮ ፈሪሳውያን ምንድ የሚሰሩት አይሁድ ምንድ የሚሰሩት መጸባህን ምንድ የሚሰሩት ሁሉስ ምንድ የሚሰሩት ይሄ ቴክኖሎጂ የዛን ጊዜ ቢሆን ኖሩ ያኔም ቢሆን አልተቻሉም ይሄው ክርስቶስን የሚያማ ትውልድ አምላኩን የጠቀመውን እውሩን ያበራው ለምጻም ያነጻው ጎባጣ ያቀናው ሽባ የተረተረው ሙቱን ያነሳለትን የድንግል ልጅ የአብ ልጅ ኢየሱስ ክርስቶስን የሚያማ ትውልድ ይው ከቀራጭ ጋር ገባ ከኃጢአተኛ ጋር ይበላል ይጠጣል ያ ደግሞ ዘኬዎስ ምን አለ አምላኬ ሆይ የካስኩት እነሆ የበደልኩትን እክስ አለሁ እጥፍ አድጌ ይኸው ብሎ ኃጢአቱን ዘርግፎ ንስሐ ገባ ለዚህ ቤት መዳን ሆኖለታል አለ ጌታ ለአብርሃም ልጅ መዳን ልጅ ነው አለ ምንድን ያለው ከእነዚህ ድንጋዮች ልጆች ሊያስነሳለት ይችላል አላላቸው አብርሃምን አብርሃም አባት በማለት አይደለም ብሎ ማቴዎስ ሶስት ላይ ታችሁታል ስትመለከቱ ዮሐንስ መጥመቀ መለኮት ሲያስተምር ጌታችን ረሱ ኢየሱስ ክርስቶስ የተናገረው እኔ ከአብርሃም በፊት የነበርኩ ነኝ እያለ ድንጋ የሚለው ድንጋ የሚያመልኩ ሰዎችን ይለውጥለታል ለአብርሃም ልጅ ያደረግለታል በአብርሃም ኪዳን በአብርሃም ቃል ኪዳን በይስሐቅ ቃል ኪዳን በያዕቆብ ቃል ኪዳን ዘማዊ የነበረውን ዮሐንስ አፈወርቅ ሊቁ እንደሚናገረው በረከቱ ይደርብንና ድንግል ያደርገዋል እንደተባለ ቡና ቤት ስትሰራ ሴትኛ ዳሬ የተባለችውን የሚቀድስ እግዚአብሔር ነው በሩቅ ነው የሚቆሙት ፈርተው እነዚህ እንኳን ውስጥ ገብተው የሚያምሱ አሉ ውስጥ ገብተው የሚያተራምሱ አሉ ስለዚህ እግዚአብሔር ምን ይላል ራሱን ከፍ የሚያደርግ ይወድቃል ከሰው ልጆች ጋር በፍቅር እንድንኖር ነው ትምህርቱ ማንንም እንዳትንቁ ነው ራሳችሁን ይሁ የእግዚአብሔር ቃል እኮ መስታወት ነው ይሄ የእግዚአብሔር ቃል መጽሐፍ ቅዱስ መስታወት ነው ገለጥ አድርጋችሁ ስታውት የሚያሳያችሁ ራሳችሁ ነው መስታወት ፊት ቆማችሁ የሰው ፊት ታያላችሁ ራሳችሁን አለምታወት ይሄ ራስን ነው የሚያሳየው ራሳችሁን ይውበት ሌላ የሚያሳየው ነገር የለም ራሳችሁን ይውበት ። በቃ እንደናንተ እኮ ነው መስታወት እኮ የናተ መልካችሁን ነው የሚያሳይ የእናንተን መልክ ገልብጦ አሳያችሁ የምታረጉትን ነው በስቁ ይስቃል መስታወት ሲቆች ወየው ብትሉ ያለቅሳል ነው የሚያንፀባርቀው የልባችሁ ነው ፊታችሁ ላይ በክርስቶስ ፊት የሚመጣው የራሳችሁ ነው እንጂ ሰውን መክሰስ አለ ብዙ የሚባል አባባል አለ አንድ ጣትን እንዲህ ስታረግ ጣት ስለዚህ እግዚአብሔር ሳይፈርድባችሁ በራሳችሁ ፍረዱና ኦ ንጉሥ ፈታይ ከበረእስክ እንዳለው ነቢዩ ናታን ዳዊትን ንጉሥ ሆይ በራስ ፈረድክ እንዳለው በራሳችን እንፍረድ በሰው አትፍረዱ በምትፈርዱበት ፍርድ ይፈረድባችኋል በምትሰፍሩበት መስፈራ ይሰፈርላችኋል ለዓለም ፖለቲካ መሪዎችም እንደዚሁ ነው የትላንቱን በሚሉበት ራሳቸው ካልተስተካከሉ እንደዛው ውጤቱም ያው ነው እዩት እስር ቤቱን ይቀያየሩታል ይቀያየሩታል አይቀርም እናገ ደግሞ ሌላ ነው መልካም ነገር እስካልሰራን ድረስ በረከት አናገኝም። ራሱን የሚያዋርድ ከፍ ይላል ለማንኛውም ጌታ ታዲያ ፍርዱ ምንድነው እሱ አፍ አደል የሚያዩ የልብ ዓለም እንደሚፈርደው አደል ራሱ መርምሮ ያውቀዋል ሁሉን ያውቃል ስለዚህ ምን አለ ማንኛው ጻድቆን ወደ ቤቱ ገባ ፈሪሳዊ ወስቀራጩ ብሎ ጠየቃቸው ነገሩ እነሱ መልስ የላቸውም ሊሰጡትም አይችሉም እላችኋለሁ ከዚያ ከፈሪሳዊ ይልቅ ይህ ቀራጭ ጻድቅ ሆኖ ወደ ቤቱ ተመለሰ ራሱን ከፍ የሚያደርጉሉ ይዋረዳልና ራሱን ግን የሚያዋርድ ከፍ ይላል የሉቃስ ወንጌል ምዕራፍ 18 ከቁጥር 8 እስተ ቁጥር 14 ድረስ የተጻፈው የኢየሱስ ክርስቶስ ትምህርት ይህ ነው እግዚአብሔር ሆይ አንተ ቸራ አምላክ ይቅርባይ አምላክ ሁሉን የምታቅ የምትመረምር ልብን ኩላሊትን የምትመረምር አምላክ ሆይ በራሳችን እንዳንታበይ ራሳችንን ከፍ እንዳናደርግ የትህትና መንፈስ በሁላችን ላይ አሳድር በምድር ላይ እንደ ሙሴ ትሑት ሰው የለም ብልሃል ሙሴ የተሰጠው ጸጋ ሀያል ነው በስጋይም ቢሆን ጉልበቱ ሀያል ነው በትምህርቱም የረቀቀ ነው የተማረ ነው የግብፅንም የኢትዮጵያንም ትምህርት የተማረ ነው ግን እንደ ሙሴ ትሑት የለማል የሙሴን በረከት በእኔ በነዚህ በሚሰሙ ልጆች ላይ አሳድር የሐዋርያትን በረከት አሳድርብን የቅዱሳንን በረከት አሳድርብን አንተ ያስተማርከና አምላክ ክብርና ምስጋና ለስምህ ድረስህ የምናደረገውን ሁሉ በሰማይ በረከት የምናገኝበት አድርግልን ቀኝ የምትሰጠውን ግርሃት ወቅ ብለህ አስተምርህናል አምላክ ወይ ለደግ ነገር መገለጥ ያለበት ይገለጣል በሌላው ግን አንተ አምላክ ወይ ሁሉ ተቀበልልን ወደ አንተ የምናቀርበውን ልመናችን አትጸየፍብን ንጹሁን እጣን አድርገን የምናቀረውን ጸሎታችንን ልብ አምላክ ዳዊት እንደ ንጹህ እጣን ተቀበልልኝ ጸሎቴን እንዳለ አምላክ ወይ ጸሎታችን እንደ ንጹህ ተቀበል ይቅር በደለኞች አጥያተኞች ነን የሥጋን ስጋን ስራ እንሰራለን የስጋን ሐሳብ እናስባለን የስጋን መንገድ እንሄዳለን አንተ ግን አምላካችን ሆይ የመንገድን የስጋን መንገድ ሳይሆን የመንፈስን መንገድ ምራል የመንፈስን ህግ አስተምረን በጎ አምልኮትን በህሊናችን ጨምርልን ድንግል ማርያም አትለይን የነቢያት የሐዋርያት በረከት በሁላችን ይደር ያስተማረን የመከረን ክብር ምስጋና አይግባው በዚህ በግብረ ገብ ትምህርታችን የምንማረውን ትምህርት ሁሉ እባካችሁ ሌላውም ሰው እንዲማርበት አድርሱልን እግዚአብሔር ይባርካችሁ ፊቱንም ያብራላችሁ አሜን እግዚአብሔርን የምናመልከነን ጸጋ ነሳይነ ነበዲ ያለው ቅዱስ ዮሐንስ ለእኛ ነው የሚሰራው ቀድሞ በኦሪት እናመልከዋለን ኋላም አሁን በክርስትና እናመልከዋለን ይሄማ የእኛ ህግ ነው አንለውጥም ብለው ይኸው አትርፈው ኖረዋል እንጂ እንደ ግብፅ አሰራር ቢሆን ኖሮ የኢትዮጵያ ቤተክርስቲያን ጠፋ ነበር አንድ ነገር አስተውል ኦርቶዶክሳዊ አድምጪ አንቺ ኦርቶዶክስ ልጅ